ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኢትዮስ ኪችን ቤተሰብ እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ እንኳን በደህና መጣችሁ። ቤተሰቦቼ ደግሞ እንኳን ደህና ቆያችሁኝ። አዲስ ቤተሰቦቼ ይህን ዩቲዩብ ቻናል ሰብስክራይብ በማድረግ የደወል ምልክቷን ደግሞ በመጫን ቤተሰብ ሁኑ እያልኩ በትህትና ጠይቃችኋለሁ። ለክርስትና እምነት ተከታዮች በሙሉ እንኳን ለዐቢይ ጾም ለአምስተኛ ሳምንት ለደብረ ዘይት በሰላም አደረሳችሁ። ጾማችን እግዚአብሔር አምላክ በሰላም ያስፈጽመን። ዛሬ ይዤላችሁ የመጣው ቀለል ያለ የጢቢኛ ወይም ደግሞ የሽልጦ አሰራር ነው። በጣም ቀላል ነው። ለልጆቻችን ለትምህርት ቤት፣ ለቡና ቁርስ፣ ለቁርስ የሚሆን ነው። ስለዚህ ቀጥታ ወደ አሰራሩ እንገባለን። የተጠቀምኩት 3 ኩባያ የስንዴ ዱቄት ነው። እኔ የተጠቀምኩት ንጹህ የስንዴ ዱቄት ነው። እናንተ ሌላ ማድረግ ፉርኖ ዱቄት ማድረግ ትችላላችሁ። 3 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ጨው፣ እንዲሁም ደግሞ 1 የሾርባ ማንኪያ እርሾ ተጠቅም ያለው ማለት ነው። ከዛ የምትወዱ ከሆነ ጥቁር አዝሙድ ተጠቀሙ። እኔ በጣም ስለምወድ 1 የሾርባ ማንኪያ ጥቁር አዝሙድ ተጠቅም ያለው። እሱ እናደርግና መጀመሪያ ደረቁን በደንብ እናዋህዳለን ማለት ነው። ከዛ 1/4 ኩባያ ዘይት እንጨምራለን ማለት ነው። እሱ እናደርግና በደንብ እናዋህዳለን። ውሃ ያልሞቀ ያልቀዘቀዘ ፍሪጅ ውስጥ ያልገባ ውሃ ማለት ነው፣ ኖርማል ውሃ። በሱ በደንብ አድርገን እሽት አድርገን እናዋህደዋለን። ሊጣችን ወፍራም መሆን የለበትም። ለላ ያለ ያልቀጠነ ግን ደግሞ ያልወፈረ መካከለኛ የሆነ እስኪሆን ድረስ በደንብ ሽት አድርገን እናቦከዋለን ማለት ነው። በዚህ መልኩ በደንብ ሽት አድርገን እናቦከዋለን። አያችሁት? ዱቄቱ ጠቆር አለ። የስንዴ ስለሆነ እንደምታዩት አሁን ላይ የንጹህ ስንዴ መሆኑ ይታወቃል ማለት ነው፣ ያስታውቃል። እዛ በዚህ መልኩ በደንብ አድርገን እሽት አድርገን ካቦካን በኋላ እንደዚህ አድርገን በደንብ አድርገን እናሸዋለን ማለት ነው። እኔ ጤብኛ ትዝ ሲለኝ የድሮ የልጅነቴ ነው ትዝ የሚለኝ እናቴ እየጋገረች የምትሰጠንና ትልቅ ትውስታ አላችሁ ብዬ አስባለሁ እናንተ። ከዛ ቅድም ሙሉውን ሁሉን ዘይት አይደለም ያደረግኩት፣ ትንሽ አስቀርቼ ነበር። እሱን ጠብ አድርግና አሁንም አሸዋለሁ ማለት ነው። ከዛ ላዩ ላይ ትንሽዬ ዘይት አደርግና በደንብ አድርጌ በላስቲክ ወይም ደግሞ በፎጣ ክድን አድርጌ እስኪ ቦካ ጠብቃለሁ ማለት ነው። እዛ እንዲህ አድርገን 40 ደቂቃ ሊሆን ይችላል፣ 1 ሰዓትም ሊሆን ይችላል። እንደቦካለን እንደ ቤታችን ሙቀት ማለት ነው። በዚህ መልኩ ቡክት ሲልልን ውሃ እጃችን ውሃ በጥፍ ሲቦካልን ውሃ ላይ እጃችን ንክር እያደረግን እንደዚህ እናደርገዋለን ማለት ነው። ከዛ ምጣዳችን ወይም ደግሞ መጥበሻችን መጀመሪያ እናግላለን ሲቦካለን። ከዛ በዘይት እናሟሸዋለን። ከዛ እጃችን ውሃ ነከር እያደረግን ቅርጽ እያወጣን ጤብኛችን እንጥላለን ማለት ነው። እዚህ መልኩ ከፈለጋችሁ ማሳነስ ትችላላችሁ፣ ማተለቅም የእናንተ መብት ነው። እኔ መካከለኛ ነው ያደረኩት፣ ትንሽም ትልቅም አይባልም። በዚህ መልኩ ላዩ ላይ እጃችን ውሃ ንክር እያደረግን ለመጠፍጠፍ እንዲያመቸን ማለት ነው። እንዲያደን ክድን አድርገን እሳታችን ቀነስ አድርገን በደንብ እንዲበስል እናደርጋለን። ሲበስልልን እንደፋዋለን። በዚህ መልኩ ይኸው አያምርም? በጣም ነው የሚያምረው። ይሄማ ልጅነትን ያስታውሳል፣ በደንብ ነው የሚያስታውሰው። በእውነት መቼም ጢብኛ ሳይበላ ያደገ ልጅ አይኖርም፣ የትም ይኖር ማለት ነው፣ የትም ይወለድ። እንዲህ ያደረግን ሁሉንም የቀረንን ሊጥ በዚህ መልኩ በተመሳሳይ መልኩ እንጋግራለን ማለት ነው። አንደኛው ተለቅ ብሏለኝ የመጨረሻ ሊጥ ስለሆነ በዛ ሲል ለሁለት አይሆንም። ስለዚህ ጨምሬ አንድ አደረግኩት ማለት ነው። እሱንም ክድን አድርጌ አያችሁት፣ ሙሉ በሙሉ በስሏል። ከዛ ደግሞ እንደዚህ ግልብጥ አድርጌ ክዳን
አከድና በስለዋለሁ ማለት ነው። እዛ ሲበስልልኝ አወጣዋለሁ። በጣም ነው የሚያምር ከለሩ ራሱ ማለት ነው። መጨረሻውም ሁሉንም ጋግሬ ጨርሻ ይሄን ይመስላል። ይሄን ይመስላል እንግዲህ ቆርሰን ደግሞ ስናየው በጣም ነው የሚያምረው። በጣም ጣዕሙም ልዩ ነው። እናንተም እንግዲህ በየቤታችሁ ለቁርስም ለልጆችም ለቡና ቁርስም ጋግራችሁ ተጠቀሙላችኋለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። ይህን ቪዲዮ ላይክ፣ ሼር፣ ኮመንት ማድረግ አትርሱ። ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጋችሁ ቤተሰብ ሁኑላችኋለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ።